ላችሁ ተመልካቾቻችን፣ ይህ አዡር መማሪያ ነው። አዡር ክላውድ ሰርቪስ ነው። ስሜ ዮሴፍ አዱኛ ከሳይ ይባላል። በአማርኛ የምናስተምረው ዋናው ኦብጀክቲቭ ሰዎች በቀላሉ ስለ አዡር ወይንም ደግሞ ክላውድ ሰርቪስ ማወቅ እንዲችሉ ለማድረግ ነው። በዚህ ትምህርት የምናያቸው ሰፋ ያሉ አጀንዳዎች አሉን። የመጀመሪያው ኢንትሮዱስ አደርጋችኋለሁ። ክላውድ ማለት ምን ማለት ነው? አዡር ማለት ምን ማለት ነው? ከአዡር የምናገኛቸው ሰርቪሶች ምን ምንድን ናቸው የሚለውን በደንብ እናያለን ማለት ነው። ለምንድን ነው ክላውድ የምንጠቀመው የሚለውን እናያለን ማለት ነው። ዜርፎር በዚህ ኤሪያ ላይ የምናየው አንደኛ ኢንትሮዱስ አደርጋችኋለሁ። ክላውድ ማለት ምን ማለት ነው? ክላውድ ኮምፒውቲንግ ማለት ምን ማለት ነው? ብዙ ሰው ክላውድ ክላውድ ይላል። ስለዚህ ክላውድ ማለት ዴፊኒሽኑን ካየን በኋላ ለምንድን ነው ክላውድ የምንጠቀመው የሚለውን ደግሞ እናያለን ማለት ነው። ከዛ ቀጥለን ከዛ በተጨማሪ የአዡርን ኦቨርቪው እሰጣቸዋለሁ። አዡር ማለት ምን ማለት ነው? እንዴት ነው የምንጠቀመው? ለምንድን ነው የምንጠቀመው? ሌሎች ዌብ ሰርቪሶች አሉ፣ ክላውድ ሰርቪሶች ማለት ነው። እነዚህን ክላውድ ሰርቪሶች ለምሳሌ አማዞን ዌብ ሰርቪስ ለምንድን ነው የማንጠቀመው? አዡር ለምንድን ነው የምንጠቀመው የሚለውን ኤክስፕሌን አደርግላቸዋለሁ። አዡር የሚሰጠን ብዙ ሰርቪሶች አሉ። አንደኛ የመጀመሪያው ካቴጎራይዝ ተደርገው ነው ያሉት። ኮምፒውት የሚባል ካቴጎሪ አለን፣ ኔትወርክ የሚባል ካቴጎሪ አለን፣ ስቶሬጅ የሚባል፣ ሞባይል የሚባል፣ ዳታቤዝ፣ አናሊቲክስ፣ አርቲፊሻል ኢንቴሊጀንስ እና ማሽን ለርኒንግ አለን፣ ኢንተርኔት ኦፍ ቲንግስ አይኦቲ የሚባል አለን፣ ኢንተርፕራይዝ ኢንቴግሬሽን የሚባል ሰርቪስ ይሰጠናል፣ ሴኪዩሪቲ እና አይደንቲቲ አለን፣ ዲቨሎፐር ቱሎችን እናያለን፣ ከዛ በኋላ ማኔጅመንት ቱሎችን እናያለን ማለት ነው። ከዚህ በተጨማሪ አዡር ባች ሰርቪስ የሚባል ምን ማለት ነው የሚለውን አብረን እናያለን። ኮንቴነራይዜሽን የሚባለውን በደንብ እንደብዝ እናያለን። አዡር አፕ ሰርቪሶች አሉን፣ እነሱን አንድ በአንድ እያየናቸው እንመጣለን ማለት ነው። እና ከአዡር የምናገኛቸው ሰርቪሶች እጅግ በጣም ብዛት ያላቸው ናቸው። ስለዚህ ወደ መጀመሪያው ስንመጣ ክላውድ ማለት ምን ማለት ነው፣ ለምንድን ነው የምንጠቀመው የሚለውን ዲፋይን አደርግላቸዋለሁ። እዚህ በእንግሊዝኛ ዲፋይን የተደረገውን መጀመሪያ ዲፋይን ካደረግኩ በኋላ ኤክስፕሌን አደርግላቸዋለሁ በአማርኛ ማለት ነው። እዚጋ እንደምታዩት ክላውድ ኮምፒውቲንግ ኢዝ ኦን ደማንድ availability of computer system resources ይላል። ስለዚህ ምን የሚል ኪወርድ አለ ማለት ነው? ኦን ደማንድ የሚል አለን። ከዛስ ሁለተኛው ላይ ስንመጣ availability of computer system resources የሚል አለን። availability of computer system resource የሚል አለን። especially data storage የሚል አለን። በተለይ ደግሞ ዳታ ስቶሬጅን አያችሁት? ዳታ ስቶሬጅ የሚል አለን። ዳታ ስቶሬጅን እንዴት ነው የምንጠቀመው የሚለውን አሳያችኋለሁ በደንብ። ከዛ በኋላ ኮምፒውቲንግ ፓወር ዊዛውት ዳይሬክት አክቲቭ ማኔጅመንት ባይ ዘ ዩዘር ይላል። ዊዛውት ዳይሬክት አክቲቭ ማኔጅመንት ባይ ዘ ዩዘር፣ እነዚህ ናቸው ክላውድ የሚለውን ዲፋይን የሚያደርጉልን ማለት ነው። ናው በአማርኛ ዲፋይን አደርግላችኋለሁ። ክላውድ ኮምፒውቲንግ ማለት በፈለግን ጊዜ አንድ ለምሳሌ አሁን አንድ ኮምፒውተር ቢኖራችሁ ማለት ነው፣ ቤታችሁ ውስጥ ይህ ኮምፒውተር ቢኖር፣ ይህ ኮምፒውተር ኮንፊገር መደረግ አለበት ቤታችሁ ውስጥ። ያ ማለት ዊንዶውስ ኦፕሬቲንግ ሲስተም ከሆነ ዊንዶውስ ኦፕሬቲንግ፣ ሊኒክስ ከሆነ ሊኒክስ ኦፕሬቲንግ ሲስተም ትጭኖ እና ኮምፒውተራችሁን ሬዲ ታደርጋላችሁ ማለት ነው። ከፓወር ጋር ይገናኛል። ፓወሩ ለምሳሌ ዲስትራክት ቢደረግ ይህን ኮምፒውተር መጠቀም አትችሉም ማለት ነው። ከዛ በተጨማሪ ይሄ ኮምፒውተር በጣም ስሎ እየሆነ ከመጣ ራም ትጨምራላችሁ። ይህን ለመጨመር ብዙ ጊዜ ይወስዳል። አሁን ይህንን አንድ ኮምፒውተር ገዝቶ ቤታችሁ እንኳን ሴታፕ ለማድረግ የሚፈጀው ጊዜ እጅግ በጣም ብዙ ጊዜ ነው። መጀመሪያ ሄዳችሁ ትገዛላችሁ። ከገዛችሁ በኋላ ቤታችሁ ታመጣላችሁ፣ ኮንፊገር ታደርጋላችሁ፣ ፓወር ትሰካላችሁ፣ መስራቱን ታረጋግጣላችሁ፣ አፕዴት ካስፈለጋችሁ አፕዴት ታደርጋላችሁ። ኦል ዲስ ቲንግስ አር እነዚህ በሙሉ አሁን የነገርኳችሁ በሙሉ እናንተ ላይ ይጫናሉ ማለት ነው። ይሄ በጣም ኮስት ኢፌክቲቭ አይደለም። ስለዚህ ኮስት ኢፌክቲቭ የሆነው ወይ ምንድን ነው፣ ይህንን ሁሉ የሚሰራ አንድ ካምፓኒ አለ። ይህን ሁሉ ኮንፊገር የሚያደርግ አፕዴት የሚያደርግላችሁ ሴታፕ የሚያደርግላችሁ አንድ ካምፓኒ አለ። ይሄ ካምፓኒ ግን የሚሸጥላችሁ ይህን የተደረገውን ኮምፒውተር ነው። ኦንላይን ኦንላይን ገብታችሁ ልክ እንደ ራሳችሁ ኮምፒውተር በፈለጋችሁ ሰዓት ይህን ኮምፒውተር ትከራያላችሁ፣ ትጠቀማላችሁ የፈለጋችሁትን ያህል፣ ስታቆሙ ታቆማላችሁ ማለት ነው። ዛት ኢስ ኮልድ ክላውድ ኮምፒውቲንግ እየተባለ ይጠራል ማለት ነው። ኦን ደማንድ ነው፣ በፈለጋችሁ ሰዓት ነው የምትጠቀሙት። ተመልከቱ። ከዛስ የኮምፒውተሩ ላይ አቬለብል የሆኑ ኮምፒውተር ሲስተም ሪሶርሶች አሉ። ዳታ ስቶሬጅ ሊሆን ይችላል፣ ኮምፒውተር ፓወር ሊሆን ይችላል። ዊዛውት ዳይሬክት አክቲቭ ማኔጅመንት ባይ ዘ ዩዘር፣ ዩዘሩ አክቲቭሊ ማኔጅ ሳያደርገው፣ ዩዘሩ ዳይሬክትሊ ኢንተርፌር ሳያደርግ የምንጠቀምበት ከሆነ እኛ ለምሳሌ ገብተን ኮንፊገር ማድረግ አይጠበቅብንም። አንደርስታንድ ኢትስ ኦልሬዲ ኮንፊገር አንደርስታንድ ኤንድ ዘን እነዚህም በሙሉ ኮምፒውተር ለምሳሌ አሁን ልበልና ይሄ ቨርቹዋል ማሽን ይባላል። ቨርቹዋል ማሽን ማለት ነው የሚለውን በኋላ እናያለን። ግን ልክ ይህንን ማሽን ብታዩት ልክ እንደ አንድ ኮምፒውተር የምትከራዩት ለጊዜው የምትከራዩት ማለት ነው። በፈልጋችሁ ሰዓት ትከራያላችሁ፣ ትጠቀማላችሁ፣ ስጨርሱ ታቆሙታላችሁ ማለት ነው። ስለዚህ ይሄ ጄኔራሊ ምን እየተባለ ይጠራል? ክላውድ ኮምፒውቲንግ እየተባለ ይጠራል ማለት ነው። ይሄ ክላውድ ኮምፒውቲንግ አቬለብል የሚሆነው ስሩ በኢንተርኔት ነው ማለት ነው። ኦል ዘ ሰርቪስስ አር አቬለብል አዘ ሰርቪስ። አያችሁት?
ይሄ የሚሰጣችሁ ሰርቪስ በሙሉ ልክ እንደ ሰርቪስ ነው የሚቆጠሩት። ለምሳሌ አሁን እዚህ ጋር ይሄ ኮምፒውተር አለኝ you know what አሁን አንሶኛል ስፔስ አንሶኛል እስኪ ስፔስ ልጨምር ብል within minutes መጨመር ይችላል። ይሄን ኮምፒውተር ኮንፊገር ለማድረግ ማክሲመም የሚፈጀው 4 ደቂቃ ብቻ ነው። አስቡት አንድ ኮምፒውተር ለመግዛት ብትፈልጉ ሱቅ ትሄዳላችሁ፣ ትገዛላችሁ፣ ታመጣላችሁ፣ ኮንፊገር ታደርጋላችሁ፣ ሴታፕ ለማድረግ to the minimum 1 ደቂቃ ይፈጅባችሁ። አንድ ፐርሰናል ኮምፒውተር ሴታፕ ለማድረግ ማለት ነው። ሶፍትዌር መጫን አለባችሁ፣ ፓች አለ፣ ብዙ ነገሮች አሉ። ይሄን ኮምፒውተር ግን የራሳችሁ ለማድረግና ለመከራየት it will take only 4 minutes as long as you have internet ማለት ነው። አያችሁት? ይሄ አድቫንቴጅ አለው። ከዛ በኋላ ሰርቪሶቹን ማግኘት ትችላላችሁ ማለት ነው። if you want to get a server you can get it in a minute አያችሁት? ሰርቨር ማግኘት ብፈልጉ በጣም በሰከንድ ማግኘት ትችላላችሁ ማለት ነው። unlimited storage እንፈልጋለን ካላችሁ unlimited storage provide ይደረግላችኋል ማለት ነው። ይሄ ምን ይባላል? cloud computing እየተባለ ይጠራል ማለት ነው። በአጠቃላይ cloud computing ማለት ምን ማለት ነው? አንድ ካምፓኒ ማኔጅ የሚያደርገው ኮምፒውተር አለ፣ በኦንላይን የሚከራይ ኮምፒውተር ማለት ነው። ይሄ ኮምፒውተር አለ፣ እዚህ ጋር ተጠቃሚ አለ። ይሄ ተጠቃሚ ወይ ነው ዋት ይሄን ስፔሲፊኬሽን ያለው ኮምፒውተር እፈልጋለሁ፣ መከራየት እፈልጋለሁ ካላችሁ አውቶማቲካሊ ያከራያችኋል ማለት ነው። እንደዚህ ከሚያከራዩ ካምፓኒዎች ውስጥ አንደኛው አጆር እየተባለ ይጠራል ማለት ነው። ነው ክላውድ ኮምፒውቲንግ ላይ ስንመጣ ፎር ቴናንትስ አሉ። ፎር ቴናንትስ ኦፍ ክላውድ ኮምፒውቲንግ ይሄ ማለት ምን ማለት ነው? አራት ቤዚክ ፕሮፐርቲዎች አሉት ስለ ክላውድ ኮምፒውቲንግ ስታወሩ ማለት ነው። ነምበር 1 ሪሶርሶቹ በፈለጋችሁ ሰዓት ነው የምትጠቀሟቸው። ስለዚህ ሪሶርስ ሳር አቬለብል ኦን ዲማንድ ስትፈልጉ ነው የምትጠቀሙት፣ ሳትፈልጉ ግን አትጠቀሙትም ማለት ነው። ትጠቀማላችሁ፣ ከዛ በኋላ ትመልሱታላችሁ ማለት ነው። አያችሁት? ሪሶርስ ሳር አቬለብል ኦን ዲማንድ ማለት ነው። ሁለተኛው ሰልፍ ሰርቪስ ነው። አያችሁት? እናንተ ራሳችሁ ሄዳችሁ ኦኬ ይሄን እንፈልጋለሁ ብላችሁ ትቀበላላችሁ፣ ስትጨርሱ ደግሞ ትመልሱታላችሁ ማለት ነው። ይሄ ማለት ምን ማለት መሰላችሁ? አሁን ለምሳሌ እዚህ ሀገር አሜሪካ ውስጥ ስንኖር ቱል የሚያከራዩ ካምፓኒዎች አሉ። ሆም ዲፖ የሚባል ካምፓኒ አለ። ይሄ ሆም ዲፖ የሚባለው ካምፓኒ ለምሳሌ እንበልና you know what ኤሌክትሪክ መጋዝ ፈልጋለሁ ብትሉ ሄዳችሁ ከሆም ዲፖ ኤሌክትሪክ መጋዝ ትከራያላችሁ። ተከራይታችሁ ከተጠቀማችሁ በኋላ መልሳችሁ ድሮፕ ታደርጉታላችሁ ማለት ነው። አያችሁት? እን ሄዳችሁ ስታመጡና እናንተ በምትፈልጉበት ስትጠቀሙት ያ ምን ይባላል? ሰርቪስ ይባላል። በምፈልጉበት ሰዓት መጠቀማችሁ ደግሞ ኦን ዲማንድ እየተባለ ይጠራል ማለት ነው። ስለዚህ ይሄ ሪሶርስ በፈልጋችሁ ሰዓት ነው የሚያስፈልጋችሁ ማለት ነው። ሁልጊዜ ቤታችሁ አታስቀምጡት የሆም ዲፖን መጋዝ፣ አንድ ጊዜ ከተጠቀማችሁ በኋላ ትመልሱታላችሁ ማለት ነው። ሌላው ወደ ክላውድ ኮምፒውቲንግ ስናይ እንግዲህ ተመልከቱ፣ ኦን ዲማንድ ነው፣ ሰልፍ ሰርቪስ ነው ብያችኋለሁ። ሌላውና በጣም ትልቁ አድቫንቴጅ ምንድነው? ክላውድ ኮምፒውቲንግ ላይ ያለው አድቫንቴጅ ማሲቭ ስኬሌቢሊቲ ነው። በጣም በብዙ ማደግ የሚችል ለምሳሌ ስፔሱ አንሶኛል ካላችሁ ስፔሱን ማሳደግ ትችላላችሁ። ሜሞሪ አንሶኛል ካላችሁ ሜሞሪ ማሳደግ ትችላላችሁ ማለት ነው። ሌላው እና በጣም ትልቁ አድቫንቴጅ ክላውድ ኮምፒውቲንግ ላይ ቢሊንጋችሁ በተጠቀማችሁት መልኩ ነው። ለምሳሌ እንበልና አሁን ይሄን ኮምፒውተር 1000 ብር ገዛሁት። ተመልከቱ፣ ይሄን ኮምፒውተር 1000 ብር ነው የገዛሁት፣ ግን እንደ ቫልዩ ሳይው በአመት የምጠቀመው ምናልባትም 500 ብር የሚያወጣ ወይም ደግሞ እንበልና እንደው እናሳንሰው 150 ብር የሚያወጣ ገንዘብ ነው በአመት ነው የምጠቀመው። ስለዚህ ይሄንን ኮምፒውተር 1000 ብር ገዝቼው በአስር አመት እንኳን ተጠቅሜበት ዋጋውን አይመልስልኝም ማለት ነው። ኢንስቴድ ኦፍ ዛት በምትፈልጉ ሰዓት የፈለጋችሁትን ተጠቅማችሁ የተጠቀማችሁትን ያክል መክፈል የምትችሉበት ኢንቫይሮንመንት ክላውድ ኮምፒውቲንግ ይባላል ማለት ነው። ስለዚህ የምትፈልጉትን ተጠቀማላችሁ፣ የተጠቀማችሁትን ያክል ነው ቻርጅ የሚያደርጋችሁ ማለት ነው። ዳት ኢስ ኮልድ ቢሊንግ ቤዝድ ኦን ኮንሰምፕሽን ይባላል ማለት ነው። እዚህ ጋር በደንብ ኤክስፕሌን ተደርገዋል። ሪሶርስስ አር አቬለብል ኦን ዲማንድ። ተመልከቱ፣ ሪሶርሶቹ በፈለግነው ሰዓት ነው የምንፈልገውን የምናገኘው። ለምሳሌ አሁን እኔ አንድ ሰርቨር ያስፈልገኛል ዌብሳይት ዲቨሎፕ ለማድረግና ሆስት ለማድረግ ካልኩኝ ዌብ አፕ የሚባል ሰርቪስ እከራያለሁ ማለት ነው። አይ ኮምፒውተር ያስፈልገኛል አንድ ልክ እኔ ቤቴ እንደምጠቀመው አይነት ኮምፒውተር ያስፈልገኛል ካልኩት ቨርቹዋል ማሽን የሚባል መጠቀም እችላለሁ ማለት ነው። ዳታ ማስቀመጥ እፈልጋለሁ ኢን ብሎብ ፎርማት ሊሆን ይችላል። ብሎብ ማለት ቢግ ዳታ ማለት ነው ኢን ባይናሪ ፎርማት፣ ኦር ደግሞ በቴብል ፎርማት ማስቀመጥ እፈልጋለሁ ካልኩት አይ ኒድ ስቶሬጅ። እኔ ብዙ ሰርቪሶች አሉኝ እዚህ ጋር አንድ ኤክስኪዩት ማረጋቸው ብዙ ማስ ሰርቪሶች አሉኝ። ለምሳሌ እንበልና አንድ ባንክ ውስጥ አስር ሚሊየን ተጠቃሚ አለኝ አልኩት። እነዚህን 10 ሚሊዮን ሪከርዶች አንድ በአንድ ፕሮሰስ አድርጌ ሪፖርት ጀነሬት ማድረግ ፈልጋለሁ ካልኩት ባች አካውንቲንግ ወይም ባች ሰርቪስ የሚባል መከራየት ይችላል ማለት ነው። ስለዚህ እንደ ስራው እንደ ፍላጎታችሁ ተከራይታችሁ ተጠቅማችሁ ከዛ በኋላ ማቆም ትችላላችሁ ማለት ነው። ሰርቪሱ ረን ካላደረገ አትከፍሉ። ሰርቪሱን ሴታፕ በማድረጋችሁ ብቻ አትከፍሉ። ዛት ዘ ቢዩቲ ቢሃይንድ ክላውድ ኮምፒውቲንግ። ሰርቪሱን ሴታፕ ማድረግ ሌላ ነገር ነው፣ ሰርቪሱን መጠቀም ደግሞ ሌላ ነገር ነው። ስለዚህ ሴታፕ ስታደርጉ አትከፍሉም፣ ስትጠቀሙ ግን ትከፍላላችሁ ማለት ነው። ለዚህ ነው እዚህ ጋር ቅድም አይታችሁ ከሆነ
billing is based on consumption ተብለን የተነገረን ማለት ነው. Therefore, in a cloud, we can create resources on demand when you want them. The requesting time and availability time is too minimal, unlike manual request. Configuration and making it is really very available very soon, fast ማለት ነው. ስለዚህ በጣም በፍጥነት ነው available የሚደረገው ማለት ነው. ይሄ cloud computing ይባላል. ስለዚህ ኮምፒውተር መከራየት ወይንም ደግሞ እንበልና ኦንላይን ማለት ነው. አያችሁት? ኮምፒውተሩ ግን ፊዚካሊ ሳይኖር ስለሆነ virtual machine ይባላል. virtual ማለት የሌለ ግን እንዳለ ነገር የሚያገለግል ማለት ነው. ስለዚህ virtual machine ማለት machine ነው የሚመስለው ልክ እንደ machine እንጠቀመዋለን ግን physically ምንነካው machine አይደለም ማለት ነው. እነዚህን ሁሉ ማድረግ የምንችልበት ነው ማለት ነው. ይሄ resource available on demand ቢባለው ማለት ነው. በፈለጋችሁ ሰዓት ነው የምትጠቀሙ. ሌላው self service ነው. It is possible to request, add, consume or modify and remove services በፈለግን ሰዓት. ተመልከቱ አሁን ይሄንን simple የሆነ አንድ restaurant ውሰዱ. restaurant ላይ ተሄዳላችሁ. ኦ you know what እኔ ርቦኛል ግን አልጠማኝም ካልኩኝ ሳንድዊች ብቻ ኦርደር አረጋለሁ ማለት ነው. ኦ you know what ጠምቶኛል ካልኩኝ ምን ጨምራለሁ? ድሪንክ ጨምራለሁ ማለት ነው. ኦ you know what መጨረሻ ላይ ደግሞ አይስክሪም ፈልጋለሁ ካልኩኝ ምን ጨምራለሁ ማለት ነው? አይስክሪም ጨምራለሁ ማለት ነው. አያችሁ እንዲህ ያደረጋችሁ የምታደርጉት ነገር በሙሉ ይሄ ምን እየተባለ ይጠራል ማለት ነው? ሰልፍ ሰርቪስ ይባላል ማለት ነው. ላይክዋይዝ ልክ እንደዚህ ኦ you know what እኔ የምፈልገው ይሄን ነው ይሄን ይሄን ደግሞ አልፈልግም ካላችሁ አድም ሪሙቭ ማድረግ ትችላላችሁ. add and remove ለማድረግ it's really not taking that much time. all services are on demand. ቀደም እንደነገርኳችሁ the cost related to the service are always be when the we use them. አያችሁ this is very important. ኮስቱ ስንጠቀመው ብቻ ነው እንጂ ሴታፕ ስናደርግ አይደለም. ይሄ ማለት ምን ማለት ነው? አንድ ሬስቶራንት ሄዳችሁ ኦርደር በማረጋችሁ ብቻ ቻርጅ አያረጋችሁም ኦርደር አርጋችሁ ስትጠቀሙ እንጂ. you understand? ኦርደር አርጋችሁ እኮ እንደሚድል አይ ይቅርታ ትቻላችሁ ማለት ትችላላችሁ ቻርጅ አያረጋችሁ. the same thing with the cloud computing ስንመጣ ኦርደር ማድረግ እንችላለን but it is not a must to be charged while we order. charge የሚያረጉን consume ስናደርገው ነው ማለት ነው. ይሄ አንደኛው ትልቁ property ነው ማለት ነው. ሌላው massive scalability ነው. for example cloud computing ላይ deploy ካደረግን በኋላ oh you know what resource አንሶኛል ካልኩኝ anytime መጨመር እችላለሁ. we can do that based on the load or consumption. ለምሳሌ እኔ አሁን ያለኝ 100 ተጠቃሚ ነው የዛሬ 10 አመት 1000 ሲደርሱ አውቶማቲካሊ የቨርቹዋል ማሽን ተከራይቼ ከሆነ በጣም አስፋልኝ ማለት እችላለሁ. ኢን ጊጋባይት ኢን ቴራባይት ስፔስ ያለው ራሙ በጣም ከፍተኛ የሆነ አያችሁ እንዴት እንዳደርገን አውቶማቲካሊ መጨመር እንችላለን ማለት ነው. so massive scalability is one of the properties of cloud computing ማለት ነው. billing is based on consumption as I told you earlier. ከተጠቀማችሁ ቻርጅ አደረጋችኋል ካልተጠቀማችሁ ግን ቻርጅ አትደረጉ ማለት ነው. this is really beautiful ማለት ነው. ይሄን እነዚህ ናቸው እነዚህ አራቱ ዝጋ እንዳያችሁት four tenants of cloud computing ይባላሉ ማለት ነው. resources is available on demand, self service ነው, massive scalability ነው, billing based on consumption ነው ማለት ነው. እነዚህ አራቱ ይመስላሉ ማለት ነው. now next video ምንድነው የምናየው? why we are using azure. okay ይሄንን service የሚሰጡ ብዙ ካምፓኒዎች አሉ. amazon web service ይባላል, google በራሱ ይሰጣል. okay azure ይባላል. እነዚህ በተለያዩ ካምፓኒዎች ፕሮቫይድ የሚደረጉ ናቸው. ጉግል የራሱን ጉግል ነው. አማዞን ዌብ ሰርቪስ በአማዞን ነው ፕሮቫይድ የሚደረገው. አዡር የሚባለው ደግሞ በማይክሮሶፍት ነው ፕሮቫይድ የሚደረገው. ስለዚህ እነዚህ ሰርቪሶች እነዚህ ክላውድ ኮምፒውቲንግ የተለያዩ ናቸው ማለት ነው እንደ ካምፓኒ. ስለዚህ አዡር አለን, ጉግል አለን, አማዞን ዌብ ሰርቪስ አለን. ለምንድን ነው አዡርን የምትማሩት? ለምንድን ነው አዡር የተመረጠው የሚለውን ኤክስፕሌን አድርግላችኋለሁ ማለት ነው. አብራችሁ ከኔ ጋር ቆዩ and we'll see more about cloud computing.